ተጠባቂው የዳይመንድ ሊግ ፍጻሜ ውድድር በአሜሪካ ዩናይትድ ስቴትስ ዩጂን ኦሪገን እየተካሄደ ይገኛል። ኢትዮጵያውያን በ1500 ሜትር ሴቶች፣ በ3000 ሜትር መሰናክል ወንዶች እንዲሁም በ3000 ሜትር መሰናክል ሴቶች ለፍጻሜ ተፋልመዋል። የተጠበቀውን ያህል ባይሆኑ ውጤቶችን አስመዝግበዋል። ዛሬም ተጠባቂ ውድድሮች አሉ። ይበንዲህ እንዳለ ኢትዮጵያን አትሌቶች በተለይ ለሜቻ ግርማ ወደ ስፍራው ያላቀናበትን ምክንያት ይፋ አድርጓል። በዝርዝር የምናየው ጉዳይ ነው የሚሆነው። ዛሬ ባህር ዳር ከነማ ተጠባቂውን የአፍሪካ ኮንፌዴሬሽን ዋንጫ እዚህ አዲስ አበባ ላይ ያደርጋል። በዝርዝር እናየዋለን። ኤቨርተን ካርሰናል ዛሬ ተጠባቂ ጨዋታቸውን ያደርጋሉ። ክሪስስቶን ግምቱን ሰጥቷል። ሪቻርልሰን ከሰሞኑ የስነ ልቦና ጉዳት ደርሶብኛል ማለቱን ተከትሎ ቶትናም ድጋፍ እያደረገለት መሆኑን ገልጿል። አሁን ደግሞ የቶትናም አምበልሶን የሪቻርልሰንን በተመለከተ አንድ ሐሳብ ሰጥቷል። ይህንም በዝርዝር እናየዋለን። ኦሎምፒክ ሊዮን የቀድሞ የጣሊያን ብሔራዊ ቡድን ተከላካይ ፋቢዮ ግሩሶ ዋና አሰልጣኝ በማድረግ ሹሟል። የማንቸስተር ዩናይትድ ቀጣይ 3 ጨዋታዎችም ካሁኖቹ ሊከፉ ይችላሉ እየተባለ ነው። ይህ እንዲባል ያደረገው ምክንያት ደግሞ ማንቸስተር ዩናይትድ በቀጣይ 3 የሚያገኛቸው በተከታታይ ቡድኖች ጥንካሬን ስንመለከት ነው። እናየዋለን። የመድፈኞቹ አዲስ ዋና ስራ አስፈጻሚ ይፋ ተደርጓል። ይህን በዝርዝር እናያለን። ዛሬ የሚደረጉ ሌሎች የእንግሊዝ ፕሪሚየር ሊግ፣ በስፔን ላሊጋ፣ በጀርመን ቡንደስ ሊጋ፣ በፈረንሳይ ሊግ፣ በጣሊያን ሴሪያ እናጋራችኋለን ከነሳታችሁ ፕሮግራማችሁን ለማስተካከል ይመቻችሁ ዘንድ። በመጨረሻም የእንግሊዝ ፕሪሚየር ሊግ እስካሁን በተደረገው ውድድር የደረጃ ሰንጠረዥን የሚመሩትን ካየን በኋላ ፍጻሜያችን ይሆናል። መጀመሪያው የአትሌቲክስ ጉዳይ እናድርግ። ኮሜንታችሁን በመጻፍ ሀሳብ አስተያየታችሁን በመግለጽ እስከ ፍጻሜ አብራችሁን እንድትቆዩ የተለመደ አክብሮታዊ ግብዣችን ነው። የ1500 ሜትር ሴቶች ድርብ ወልተጅ ሁለተኛ ደረጃን ይዛ ፈጽማለች። በአሜሪካ ኦሪገን እየተካሄደ ነው የዳይመንድ ሊግ የፍጻሜ ውድድር። ድርብ የገባችበት ሰዓት 3 ደቂቃ ከ53 ሴኮንድ ከ93 ማይክሮ ሴኮንድ ሲሆን በግል ግን የራሷ የምን ጊዜም ምርጥ ሰዓቷ ሆኖ ተመዝግቧል። ክብረ ወሰኑን ባለቤት ኬንያዊቷ ፌዝ ኪፕዮገን 3 ደቂቃ ከ50 ሴኮንድ ከ72 ማይክሮ ሴኮንድ በመግባት ርቀቱን አምስተኛ ፈጣን ሰዓት በማስመዝገብ አሸንፋለች። በርቀቱ የተካፈሉ ሌሎች ኢትዮጵያውያን አትሌቶች ፍሬወይኒ ኃይሉ 3 ደቂቃ ከ5 ሴኮንድ ከ68 ማይክሮ ሴኮንድ በመግባት የግል ምርጥ ሰዓቷን ስታስመዘግብ አራተኛ ሆና ነው ያጠናቀቀችው። ብርቄ ኃይሉም እንዲሁ በ3 ደቂቃ ከ56 ሴኮንድ ከ98 ማይክሮ ሴኮንድ የገባችው ስድስተኛ ስትወጣ፣ ሌላኛዋ ኢትዮጵያዊት ሂሩት መሸሻ በ3 ደቂቃ ከ57 ሴኮንድ ከ53 ማይክሮ ሴኮንድ ሰባተኛ ደረጃን ይዛ አጠናቃለች። ወርቅነሽ መሰለ በበኩሏ በአራት ደቂቃ በ09 ሴኮንድ ከ43 ማይክሮ ሴኮንድ በመግባት 13ኛ ደረጃን ይዛን ያጠናቀቀችው። በዚሁ መርሃ ግብር በወንዶች 3000 ሜትር መሰናክል ተካሂዷል። ሳሙኤል ፍሬው ነው ሁለተኛ የወጣው 8 ደቂቃ ከ10 ሴኮንድ ከ74 ማይክሮ ሴኮንድ በመግባት ሁለተኛ ወጥቷል። ኬንያዊ ሲሞን ኮች 8 ደቂቃ ከ06 ሴኮንድ ከ27 ማይክሮ ሴኮንድ በሆነ ውድድሩን በቀዳሚነት አጠናቋል። ጌትነት ዋለ ከኢትዮጵያ በ8 ደቂቃ ከ14 ሴኮንድ ከ96 ማይክሮ ሴኮንድ አራተኛ ነው የወጣው። አብርሃም ስሜ 8 ደቂቃ ከ20 ሴኮንድ ከ08 ማይክሮ ሴኮንድ በመያዝ ዘጠነኛ ደረጃን ይዞ አጠናቋል። በዩጂን የዳይመንድ ሊግ የፍጻሜ ውድድር በሴቶች 3000 ሜትር መሰናክልም ተካሂዶ ነበር። በዚህ ኢትዮጵያዊቷ ሲምቦ አለማየሁና ዘርፌው እንድማገኝ ድል አልቀናቸውም። ዘርፌ አምስተኛ ደረጃን ይዛ ስታጠናቀቅ ሲምቦ ሰባተኛ ወጥታ ነው ያጠናቀቀችው። ይሄ እንግዲህ ምናልባት ውጤቶች ኢትዮጵያውያን ጥሩ ውጤት ያላስመዘገቡበት ዘርፍ ሆኖ ተመዝግቧል። ዛሬም ተጠባቂ ውድድር አለ። እሁድ ምሽት 4:30 ላይ 5000 ሜትር ሴቶች ፍጻሜ እጅግ ተጠባቂ ውድድር ይካሄዳል። በኢትዮጵያን በኩል ከሶስት ሳምንታት በፊት በቡዳፔስቱ የዓለም ሻምፒዮና ተሳትፈው የሚፈልጉትን ውጤት ያላመጡት አራቱም ኢትዮጵያን አትሌቶች ይሳተፋሉ። እነዚህ አትሌቶች ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ እጅጋየሁ ታዬና መዲና ይሳ ናቸው። እጅጋየሁ ፍሬወይኒ ኃይሉ እንግዲህ ከትናንት ከተወዳደረች በኋላ በ1500 ዛሬ ሁለተኛ ውድድሯ ነው። ከእነሱ በተጨማሪም በቡዳፔስቱ ሻምፒዮና በ10000 ሜትርና በ800 ሜትር የተሳተፉት ለምለም ኃይሉና ብርቄ ኃይሉም በዩጂን ውድድር ይሳተፋሉ። በዚህ ውድድር ላይ ብዙዎች ዘንድ ከፍተኛ ፉክክር ያደርጋል ተብሎ የሚጠበቀው ግን አምና እዚሁ ስቴዲየም ላይ በተከናወነ የዓለም ሻምፒዮና በ5000 ሜትር ተከታትሎ በመግባት የወርቅና የብር ሜዳሊያ ያሸነፉት ኢትዮጵያዊቷ ጉዳፍ ጸጋይና ኬንያዊቷ ቢትሪያስ ቼቤት ናቸው። ከአስደናቂ አቋም ላይ የምትገኘው ጉዳፍ ጸጋይ ከ10000 ሜትር የዓለም ሻምፒዮና ድሏ በተጨማሪ የመጀመሪያ ዲያመንድ ዋንጫዋን በማንሳት ስኬታማውን ዓመቷን በድል ለመጨረስ ጠንካራ ዝግጅት ማድረጓን ስትገልጽ ነበረ። ዛሬ የወንዶች ውድድር ይካሄዳል ምሽት 5:15 ላይ። በመጨረሻ ቀናት አስቀድሞ ከተያዘለት የ5000 ሜትር መርሃ ግብር
ወደ 3 ሜትር ዝቅ እንዲል በተደረገው በዚህ ውድድር በርከት ያሉ ካፕቶች ሳተፋሉ ፉክክሩም ቀላል እንደማይሆን እየተጠበቀ ነው። በውድድሩ ላይ ከዚህ ቀደም የዳይመንዶ አሸናፊ ሆኖ ሰለሞን ባረጋ በ2018 ነበር፣ በሪው አረጋዊ በ21፣ ሀጎስ ገብረህይወት በ2016፣ ዮሚፍ ቀጀልቻ በ2017 እንዲሁም የ5000 ሜትርና 10000 ሜትር የዓለም ሻምፒዮኖቹ ጄኮብ ኢንግብሪስተንና ጆሹዋ ቼፕቶጌ ኢትዮጵያኑ ጥላሁን ኃይሌና ጌትነት ዋለ መሳተፋቸው በኳፈት የተሞላውን ፉክክር እጅግ ተጠባቂ አድርጎታል። ፉክክር እጅግ ተጠባቂነት ያደረገው ከተወዳዳሪዎች ጠንካራነትን ባለፈ በውድድሩ የተሸለ የሊጉ አሸናፊዎች የሚያገኙት ሽልማት ነው። በውድድሩ ከ1 እስከ 8ኛ የመጡ አትሌቶች እንደየደረጃቸው 30000፣ አንደኛ ለወጣው 12000፣ ሁለተኛ ለወጣው 7000፣ ሶስተኛ ለወጣው 4000፣ አራተኛ ለወጣው እያለ እስከ 1000 አሜሪካን ዶላር የሚደርስ የገንዘብ ሽልማት ይበረከትላቸዋል። በተጨማሪም የዳይሞንድ ሊጉ ዋንጫና በወቅቱ የሚኖረው መስፈርት የሚያሟሉ ከሆነ በቀጣይ ዓለም ሻምፒዮና ላይ ያለም ያጣሪያ ውድድሩ እንደሚያስገባቸው ዊልድ ካርድ ድል የሚያገኙ እንደሆነ መረጃዎች ያሳያሉ። ለዚህ ነው ትልልቅ ትንቅንቅ ይደረግበታል ተብሎ እየተጠበቀ ያለው። በሌላው ዜና እንግዲህ ትናንትና ዛሬ በሚከናወኑት የ23 ዓመት የዳይመንድ ሊግ ውድድሮች ፍጻሜ ከሶስት ዓመታት በፊት በሃንጋሪ በተከናወነ የዓለም አትሌቲክስ ሻምፒዮና አስደናቂ ውጤት ያስመዘገቡት አብዛኞቹ ኳከብቶች ለዓመቱ የመጨረሻ ፉክክር ዩጂን ገብተዋል። ነገር ግን በልዩ ልዩ ምክንያቶች ወደ ስፍራው ማምራት ያልቻሉ አትሌቶችና ሌሎች ባለሙያዎች መኖራቸውን በስፋት እየተዘገበ ይገኛል። የውድድሩ ድምቀት እንደሚሆን ተገምተው፣ ነገር ግን በመጨረሻ ሰዓታት በህመምና የድካም ስሜት ምክንያት ወደ ስፍራው ካላመሩ አትሌቶች መካከል የ3000 ሜትር መሰናክል የዓለም ክብረ ወሰን ባለቤት ኢትዮጵያ ለሜቻ ግርማ እንዲሁም የዓለምና የኦሎምፒክ ሻምፒዮን ሞሮኳዊ ሶፊያን ኤልባካሊ ሲጠቀሱ፣ በቪዛ ክልከላ ምክንያት ደግሞ የ400 ሜትር ተወዳዳሪዋ ቤልጅማዊቷ ሴንቲያ ቦሊንጎና መረጃዎች እንደሚያሳዩት በ3000 ሜትር የሚወዳደረው ኢትዮጵያ ሀጎስ ገብረህይወትም በዚሁ ምክንያት ወደ ዩጂን እንዳልተጓዝ ተጠቅሰው ነበር። ነገር ግን ሀጎስ ገብረህይወት አሁን ላይ ወደ ስፍራው አግኝቷል የሚሉ መረጃዎች ግን እየወጡ ናቸው። ከነሱ በተጨማሪ በርካታ የሚዲያ ባለሙያዎችና አሰልጣኞች ወደ አሜሪካ አልተጓዙም። በተመሳሳይ ባለፈው ዓመት በዩጂን በተከናወነ የዓለም አትሌቲክስ ሻምፒዮና ላይ መሰል ችግር አጋጥሞ የወቅቱ አፍሪካ 100 ሜትር ክብረ ወሰን ባለቤቱን ኬንያዊውን ፈርዲናንድ ኦማንያን እና የ10000 ሜትር የወርቅ ሜዳሊያ አሸናፊዋ ለተሰን በግዳይ አሰልጣኝ ኃይለ እያሱን ጨምሮ በርካቶች መጉላላታቸው የሚታወስ ነው። በዚህ የተነሳም የታላላቅ ዓለም አቀፍ ስፖርታዊ ውድድር አዘጋጆች መሰል መርሃ ግብሮችን ወደ አሜሪካ ከመውሰዳቸው በፊት ለተሳታፊዎች የቪዛ አገልግሎት እንደሚሻሻል አስቀድሞ ማስተማመኛ እንዲያገኙ፣ ካልሆነም ፈጽሞውንም ውድድሮች ወደ ሌሎች ሀገራት እንዲወስዱ የሚያሳስቡ የተቃውሞ ድምጾች በርከት ብለው እንደነበረ ይጠቀሳል። ይህም የሆነው እንግዲህ በርካቶች ወደ የአሜሪካ ቪዛ እንግዲህ በጣም ውድ የሚባልና በርካቶች ጠፍተው ወደዛ ይቀራሉ በሚል ቪዛ ስለማይሰጥ ነው መጉላላቱ አንዱ ምክንያት ማለት ነው። በሌላ የሀገር ውስጥ እግር ኳስ ዜና በክለቡ ምስረታ ታሪክ ለመጀመሪያ ጊዜ በአህጉሪቱ የውድድር መድረክ የመካፈል እድል ያገኘው ባህር ዳር ከተማ እግር ኳስ ክለብ ዛሬ በአበበ ቢቂላ ስቴዲየም የቱኒዚያውን ክለብ አፍሪካን በመጀመሪያ ዙር ጨዋታ ያስተናግዳል። በቤትኪንግ የኢትዮጵያ ፕሪምየር ሊግ ሁለተኛ ደረጃን በማግኘቱ ለሀገር ውክልና የበቃው ባህር ዳር ከተማ በመጀመሪያ አፍሪካ ውድድር መድረክ ተሳትፎ ከታንዛኒያው አዛም ጋር ተጫውቶ በመለያ ምት 4-3 በማሸነፉ ለዚህ ጨዋታ ደርሷል። በባህር ዳር ያለው የጸጥታ ሁኔታ ኢንተርናሽናል ጨዋታዎችን ለማድረግ ምቹ ባለመሆኑ በአበበ ቢቂላ ስቴዲየም ጨዋታዎችን ለማድረግ ተገዷል። ባህር ዳር ከተማ ባለፈው ዓመት ውድድሩን በሚያደርግበት አበበ ቢቂላ ልምምዱን ሲያደርግ ታይቷል። የጣና ሞገዶች ዋና አሰልጣኝ ደጋረገ ግዛውና ከሶስት የበለጡ ተጫዋቾች ለብሔራዊ ቡድን ጨዋታ ወደ ግብጽ በመጓዛቸው ዘግይተው ልምምዱን ተቀላቅለዋል። የባህር ዳር ከተማ ተጋጣሚ ክለብ የአፍሪካን የ102 ዓመት የእድሜ ባለጸጋ ነው። በ1991 የአፍሪካ ሻምፒየንስ ሊግ ዋንጫን በማሸነፍ የመጀመሪያው የቱኒዚያ ክለብ ነው። የቱኒዚያ ሊግና የቱኒዚያ ዋንጫን 13 ጊዜ በማሸነፍም ይታወቃል። ይሁን እንጂ ይህ ክለብ አፍሪካ በአካፍ ኮንፌዴሬሽን ዋንጫ ግን የሚጠቀስ ታሪክ የለውም። ድል ኢትዮጵያውያን ለሚፋለሙ ባህር ዳር ከነማ ይሁን እንላለን። እናንተም ሀሳብ አስተያየታችሁ መልካምኞታችሁን ለሀገራችን ክለብ ባህር ዳር ከነማ በኮሜንት ላይ መግለጽ ትችላላችሁ። ወደ ውጭ ስፖርታዊ መረጃዎች አልፈናል። አሰልጣኝ ኤሪክ ቴን ሃግ ከትናንቱ አስደንጋጭ ሽንፈት በኋላ መግለጫ ሰጥተዋል። ተከታታይ ሊግ ሽንፈት ያጋጠማቸው የክለቡ ዋና አሰልጣኝ ኤሪክ ቴን ሃግ በከባድ ጊዜ ላይ መሆናቸውን ከጋዜጠኞች ጋር ባደረጉት ቆይታ ተናግረዋል። እያንዳንዱ ቡድን በከባድና አስቸጋሪ ጊዜ ያልፋል ብለዋል ቴን ሃግ። ቡድናችን አሁን ላይ ይህን ጊዜ እያሳለፈ ነው ሲሉም ተደምጠዋል። ይህ ከባድና ፈታኝ ጊዜ እንደሚያልፍ ገልጸዋል። በጋራና በአንድነትም መፋለም ይኖርብናል። ወደ ቀደመ ብቃታችን ለመመለስ ጠንክረን መስራት አለብንም ነው ያሉት። ቡድኑ ቀውስ ውስጥ ነው ተብለው ተጠይቀዋል። አሰልጣኙ ቡድናችን እንቅስቃሴ ለመግለጽ ቀውስ የሚለው ቃል ተገቢ አይደለም፣ ቀናችን አልነበረም ሲሉ ምላሽ ሰጥተዋል። በትላንቱ ጨዋታ ግብ አስቆጥሮ የተሻረበት ሆይሉድ ሙሉ 90 ደቂቃ ለመጫወት ዝግጁ አይደለም ሲሉ ቴን ሃግም ገልጸዋል። ከቀናት በኋላ በአውሮፓ ሻምፒየንስ ሊግ ባየር ሙኒክን የሚገጥሙት ዩናይትዶች አንድ ተጫዋቾቻቸው ከጉዳት ስለመመለሱ አሰልጣኝ ፍንጭ ሲሰጡ፣ በርከት ያሉ ተጫዋቾች ለበርንሌ ጨዋታ እንደሚመለሱም ጠቁመዋል።
ስለዚህ ምናልባት የትናንቱን ጨዋታ ተከትሎ እንግዲህ የሰጡት አንደኛው አስተያየት ነው። ማንቸስተር ዩናይትድ እንግዲህ በተለያየ ምክንያት ቀውስ ውስጥ ያለ ክለብ ነው። አብሶ ከጾታዎች ጥቃት ጋርና ከተጫዋቹም የሜሰን ግሪንውድን ቀደም ሲል አሁን ደግሞ የአንቶኒ ከክርስቲያኖ ሮናልዶ ጋር የነበረበት ውዝግብ ጄደን ሳንቾ ጋር ያለው ሰጣ ገባም እንግዲህ ዩናይትድ ላለበት የውጤት ቀውስ እንደ ምክንያት ሆኖ ይጠቀሳል። በሌላ ዜና ሪቻርልሰን ብራዚላዊው የቶትናም ኤክስፐርታይ ጫዋች የስነ ልቦና ጉዳት አለብኝ ክለቡ እንክብካቤ ሊያደርግልኝ ይገባል ብሎ ነበር። አሁን ላይ የክለቡ አምበል ደግሞ ሐሳቡን ሰጥቷል። ሶን ሪቻርልሰን ግን ሲያስቆጥር ማይተኔ ሳስቆጥር ከመደሰት የተሻለ ሆኖ ተሰምቶኛል ያለው ሪቻርልሰን ካሳለፍነው ሳምንት ጀምሮ ችግሮች አጋጥመውታልና እሱን እንዴት እንደምረዳው ያሰብኩ ነበር ብሏል። በመጥፎ ድልና ሌሎች ምክንያቶች ራሱን መውቀሱ አሳዛኝ ነበር ሲል ሶን ሐሳቡን ገልጿል። ትናንት ቶትናም ድል ሲያረግ ግን ሪቻርልሰን ጥሩ ምትባል ግብን ማስቆጠር ችሏል። በዚሁ ትላንት የተደረጉ ጨዋታ ውጤቶችን እናጋራችሁና ዛሬ የሚደረጉ ጨዋታዎችን ጠቁማችሁ። ትላንት የተደረጉ ጨዋታዎች በእንግሊዝ ፕሪሚየር ሊግ ሊቨርፑል ወልቭስን 3-1 አሸንፏል። አስቶን ቪላ ክሪስታል ፓላስን 3-1 ነው ያሸነፈው። ፉልሃም ሉተንን 1-0 ሲያሸንፍ ማንቸስተር ዩናይትድ በብራይተን 3-1 ተሸንፏል። ቶትናም ሺፊልድን 2-1 ሲያሸንፍ ማንቸስተር ሲቲ ደግሞ 3-1 ዌስትሃምን አሸንፏል። ኒውካስትል ብሬንትፎርድን 1-0 ነው ያሸነፈው። በስፔን ላ ሊጋ አትሌቲክ ቢልባኦ ካዲዝን 3-0 ሲያሸንፍ ቫሌንሺያ አትሌቲኮ ማድሪድን 3-0፣ ሴልታ ቪጎ ደግሞ በማሎርካ 1-0 ተሸንፏል። ባርሴሎና 5-0 በሆነ ሰፊ ውጤት ሪያል ቤትስን አሸንፏል። በጀርመን ቡንደስሊጋ ሆፈንሃይም ኮለንን 3-1 አሸንፏል። ፍራይበርግና ዶርትሞንድ ያደረጉት ጨዋታ ደግሞ በዶርትሞንድ 4-2 አሸናፊነት ተጠናቋል። ስቱትጋርት ሜንዝን 3-1 ሲያሸንፍ አርቢ ላይፕዚግና አውግስበርግ ያደረጉት ጨዋታ በአርቢ ላይፕዚግ 3-0 አሸናፊነት ተጠናቋል። ቦቹምና ፍራንክፈርት ያደረጉት ጨዋታ 1-1 ሲጠናቀቅ በፈረንሳይ ሊጋ ሬስ ከሊል 2-2 ሜትስ ደግሞ ሌንስን 1-0 አሸንፈዋል። በጣሊያን ሴሪያ ዩቬንቱስ ላዚዮን 3-1 አሸንፏል። ኢንተር ሚላን ተጠባቂውን ጨዋታ ኤሲ ሚላንም 5-1 አሸንፏል። የደርቡን ጨዋታ ጄኖዋና ናፖሊ 2-2 ሲለያዩ ሳውዲ አረቢያ አልናስር 3-1 አሸንፏል አርራይድም። በአሜሪካ ሜጀር ሊግ ሶከር አትላንታ ዩናይትድ ኢንተር ማያሚን 5-2 በሆነ ውጤት አሸንፏል። ዛሬም በተለያየ ዓለማችን ከተሞችና ሀገራት ሊጎች ላይ ውድድሮች ይደረጋሉ። በእንግሊዝ ፕሪሚየር ሊግ በርንማውዝ ከቼልሲ፣ ኤቨርተን ከአርሰናል ጨዋታቸውን ያደርጋሉ። የበርንማውዝና የቼልሲ ጨዋታ 10 ሰዓት የሚደረግ ሲሆን ኤቨርተን ከአርሰናል 12:30 ላይ ነው የሚያደርገው። በስፔን ላ ሊጋ 9 ሰዓት ላይ ሄታፌ ከኦሳሱና፣ 11:15 ላይ ቪያሪያል ከአልሜሪያ፣ 1:30 ላይ ሲቪያ ከላስ ፓርማስ፣ 4 ሰዓት ላይ ሪያል ማድሪድ ከሪያል ሶሺዳድ ያደርጋሉ። በጀርመን ቡንደስሊጋ 10:30 ላይ ሃይደን ሃይም ከበርደር ብሬመን፣ 10:30 ላይ ዳር ማስታት ከሞንቸግላድባህ፣ 1:30 ላይ እንዲሁም በፈረንሳይ ሊግ 1 ላይ 8 ሰዓት ላይ ሎሬንት ከሞናኮ፣ 10 ሰዓት ክሎመንት ከናንስ፣ 10 ሰዓት በተመሳሳይ ሬምስ ከብረስት፣ ስቱትጋርት ከሞንፖሊ እንዲሁ 10 ሰዓት የሚደረጉ ጨዋታዎች ናቸው። በምሽቱ መርሃ ግብር ደግሞ ማርሴይ ከቶሉስ አመሸት 1:15 እንዲሁም ሊዮን ከሌሃብሬ 3:45 ምሽት ይደረጋል። በጣሊያን ሴሪያ 7:30 ላይ ካግላሪ ከዩዴንዚ፣ 10 ሰዓት ላይ ፍሮኒሶን ከሳሱሎ፣ ሞንዛ ከሊቼ በተመሳሳይ 10 ሰዓት፣ ፊዮረንቲና ከአትላንታ ምሽት 1 ሰዓት፣ ሮማ ከኢምፖሊ ደግሞ ምሽት 4 ሰዓት የሚደረግ ነው። ዛሬ የሚደረገውን የአርሰናል ተጠባቂውን ጨዋታ አስመልክቶ የቢቢሲ ስፖርት ተንታኝ ክሪስ ስቶን ግምቱን አስቀምጧል። ሾንዳይሽ ማይክል አርቴታን ድጋሜ በሜዳቸው ያሸንፉ ይሁን ሲልም ጠይቋል። እርግጥ ነው ኤቨርተን ይህን ጨዋታ ቢረታ ትልቅ ዜና ነው። ምንም እንኳን ጉድሰን ፓርክ ላይ ጥሩ ጨዋታ እያሳዩን ቢሆንም ኤቨርተን እንዲያሸንፍ መጠበቅ ተገቢ አይደለም ብሏል ክሪስ ስቶን። በዚህም ኤቨርተን በጨዋታው ጎል እንደሚያገቡ የሚገምተው ስቶን የመጨረሻው ድል ግን የአርሰናል ይሆናል ሲልም ተደምጧል ማለት ነው። ምናልባት ከዚህ ጋር ከአርሰናል ጋር የተያዘ ሌላኛው ወጣው መረጃ የመድፈኞቹ አዲስ ዋና ስራ አስፈጻሚ የተመለከተ ነው። የወቅቱ የአርሰናል ዋና ስራ አስፈጻሚ ቪናይ ቬንካቴሻም በውድድሩ አመት መጨረሻ ክለቡ እንደሚለቁ ሁሉም ቀደም ተብሎ የታወቀ ጉዳይ ነው። ፌሌቲ በርናርድን በእጩነት ማቅረቡ ተዘግቧል። በዌስታም የንግድ ዳይሬክተር ሆና በማገልገል ላይ የሚገኙ ናቸው። በአሁኑ ጊዜ የአዲሱ የመድፈኞቹ ዋና ስራ አስፈጻሚ በመሆን የሚመደቡት ማለት ነው። በሌላ ዜና በርንማውዝ ከቼልሲ ዛሬ ጨዋታቸውን ያደርጋሉ። ቼልሲ አሁን ካለባቸው አቋም ምን እንደሚያደርጉ መገመት ከባድ ነው ይላል ስቶን። ቼልሲ ምንም እንኳን ጥሩ ጨዋታ ቢያሳዩም የፈጠሩትን እድል እየተጠቀሙበት አይደለም ነው ያሉ። በርንማውዝ ወደ ብሬንትፎርድ ተጉዘው ነጥብ ይዘው መምጣታቸው አስገርሞኛል የሚለው ስቶን ጨዋታው አቻ እንደሚሆን ይገምታል። ቼልሲና በርንማውዝ የሚያደርጉት ጨዋታ 1-1
ይጠናቀቃል ሲልም ገምቷል። ሌላኛው ለማንቸስተር ዩናይትድ ቀጣዩ ጊዜ አስፈሪ ነው የሚያስብሉ አንዱ በሃሙስ ከሜዳው ጭ ከባየር ሙኒክ ጋር ተጠባቂ ጨዋታ ያደርጋል። ይህን ጨዋታ የሚሸነፉ ከሆነ ኤሪክ ቴን ሃግ በእርግጥም ቀውስ ውስጥ የሚገቡበትና ክል አስቸጋሪ ጊዜ የሚያሳልፉበት ሁኔታ ሊፈጠር ይችላል እያሉ ነው። በርንሌይ ከሜዳው ውጪ ያስተናግዳሉ። በርንሌይም ጠንካራ ነው። ክሪስታል ፓላስም አሁን ላይ በቀላሉ ተፎካካሪ በቀላሉ ማንም 3 ነጥብ ሊያስጥረው የሚችል ክለብ እንዳልሆነ በተደጋጋሚ አሳይቷል። ይህን ተከትሎ እንግዲህ ለማንቸስተር ዩናይትድ ቀጣዮች ጊዜ ጥሩ ላይ ሆኑ ይችላሉ ብሎ በርካቶች ግምታቸውን እያስቀመጡ ነው። ምናልባት ኤሪክ ቴን ሃግ ክለቡን ከውጤት ቀውስ አውጥተውት ወደ ተሻለ መንገድ ይወስዱታል የሚለው እንደሚታይ ነው። ለማንኛውም እስካሁን ድረስ ባሉት ጨዋታዎች እስከሚወጡ ድረስ አዳዲስ ጨዋታዎች ማንቸስተር ዩናይትድ በ15 ነጥብ አንደኛ ላይ ተቀምጧል። ቶትናም በ13 ነጥብ ሁለተኛ ነው። ሊቨርፑል በ13 ሶስተኛ፣ ብራይተን በ12 አራተኛ ላይ ተቀምጧል። አርሰናል በ10 ነጥብ አምስተኛ ነው። ዌስትሃም በተመሳሳይ 10 ነጥብ ስድስተኛ፣ አስቶን ቪላ በ9 ነጥብ ሰባተኛ፣ ክሪስታል ፓላስ ስምንተኛ፣ ፉልሃም ዘጠነኛ፣ ብሬንትፎርድ 10ኛ፣ ኒውካስትል ዩናይትድ በ6 ነጥብ 11ኛ፣ ኖቲንጋም ፎረስት በ6 ነጥብ 12ኛ፣ ማንቸስተር ዩናይትድ በተመሳሳይ በጎልዳ በጎል ተበልጦ በ6 ነጥብ 13ኛ ደረጃ ተቀምጦ የእንግሊዝ ፕሪሚየር ሊግን እየመሩ ነው። ለማንኛውም ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ከዚህ ወደ እናንተ ስናደርሳቸው የነበሩ የመራረጥናቸው አዳዲስ ስፖርታዊ መረጃዎች የሚመስሉ ነበር። በቀጣይ ሌሎች መረጃዎችን ይዘን እንመጣለን። ላይክ፣ ሼር፣ ሰብስክራይብ በማድረግ ስፖርታዊ መረጃዎች እንድታገኙ እየጋበዝኩ አሁኑና በቃው መልካም ሰንበት እንዲሆን እመኛለሁ።